የመደወላው ዩኒቨርሲቲ የጎባ ሪፈራል ሆስፒታል የህክምና ባለሙያዎች የአካባቢ ማህበረሰብ የኮቪድ-19 ተጋላጭነትን ለመቀነስ ስለወረርሽኙ ምንነት መተላለፊያ መንገዶችና ሊደረጉ ስለሚገቡ ጥንቃቄዎች ላይ ሙያዊ ድጋፍ እያደረጉ መሆኑን የጎባ ዩኒቨርሲቲ ሪፈራል ሆስፒታል ኃላፊ ዶክተር ጀላን ቃሲም ተናግሯል። ዶክተር ጀላን አሁን በጎባ ሪፈራል ሆስፒታል ተከፍቶ አገልግሎት መስጠት የጀመረው የኮሮና መመርመሪያ ማዕከል በቀን እስከ 400 ናሙናዎችን ለመመርመር አቅም አለው ብለዋል። በጣም የሚጋለጡ ሰዎች ራሳቸውን አውቀው በቀላሉ ከቤተሰቦቻቸውንም እንዳይበክሉ ማህበረሰቡንም እንዳይበክሉ ቴስት ተደርገው ራሳቸውን እንዲያውቁ ከፍተኛ ድርሻ አለው ማለት ነው። ሙሉ በሙሉ የሚያስፈልጉ ግብአቶችን እና የሰው ኃይል አሟልተን ወደ ስራ ገብተናል። ኦልሬዲ በቀን የሚታይ ሰው ካለ እስከ 400 ሰው በቀን ቴስት አድርገን ማውጣት እንችላለን። የመደወላቡ ዩኒቨርሲቲ ፕሬዝዳንት ዶክተር አህመድ ከሊል ኮሮና ቫይረስ በሀገር ላይ የሚያደርሰው ጫና ከፍተኛ መሆኑን ገልጸው ዩኒቨርሲቲው የአካባቢውን ህብረተሰብ ከወረርሽኙ ተጋላጭነት ለመቀነስ ከሚያደርገው ሙያዊ የምክር አገልግሎት በተጓዳኝ በበሽታው ምክንያት ለችግር የተጋለጡ አካል ጉዳተኞችና አቅመ ደካሞች የምግብ እህልና የንጽህና መጠበቂያ ቁሳቁስ ድጋፍ እንደሚያደርግም ገልጸዋል። አሁን ላይ ህብረተሰቡ እያሳየው ያለው መዘናጋት ትኩረት ሊሰጥ ይገባል ብለዋል። ላብራቶሪ አቋቁመን መመርመር ስለጀመር ጨርሰናል ማለት አይደለም። ብዙ ከፊታችን የሚጠብቁ ስራዎች አሉ። በተለይ ደግሞ በሽታውን መከላከሉ ላይ እየተደረገ ያለው ርብርብም የቀነሰበት ሁኔታ ይታያል። በሌላ በኩል ደግሞ ማህበረሰቡ ራሱን መከላከሉ በአዋጁም የተቀመጡ ጉዳዮችን ማድረጉ ላይ በጣም ክፍተት እየታየ ነው። ስለዚህ በቀጣይነት መመርመሩ እንዳለ ሆኖ እኛም የዩኒቨርሲቲው አመራር አስፈላጊ ድጋፎችን ስራዎችን በቀጣይነት የምንሰራ ይሆናል። የምርመራ አገልግሎት የጀመረው ዩኒቨርሲቲው የኮሮና ናሙናን ለመመርመር ወደ አሰላና አዳማ ይደረግ የነበረውን እንግልት በማስቀረት ረገድ ጉልህ ድርሻ አለው ተብሏል። የአካባቢው ነዋሪዎች የምርመራ ማዕከሉ በአቅራቢያቸው መገኘቱ ሁሉም ያለበትን ሁኔታ ለማወቅ ያግዛልን ብለዋል። ነዋሪዎቹ ምርመራ ማድረግ ብቻም ሳይሆን ሁሉም ሳይሰላች የቅድመ ጥንቃቄ መልእክቶችን ተቀብሎ ተግባራዊ ማድረግ አለበት ብለዋል። ማሽኒን አማ ከባሌቲት ዮ ከመጋላ ጎባቲት ያርገሚኩኒ ይህ የመመርመሪያ ማሽን በከተማችን አገልግሎት መጀመሩ አስደስቶናል። በህብረተሰቡ ውስጥ ከፍተኛ መዘናጋት እየተስተዋለ ይገኛል። በሽታውን ከፖለቲካ ጋር የሚያያይዙት ሰዎችም ይስተዋላሉ። የጤና ባለሙያዎች የሚያስቀምጡትን የጥንቃቄ መልእክቶችን ተግባራዊ ማድረግ ጊዜ የሚሰጠው ጉዳይ አይደለም። ዛሬ ይሄ እዚህ መገኘቱ ከዚህ በሽታው የተገኘበት ሰው ከዚህ ሄዶ እስከ አዲስ አበባ ድረስ እስከ አዳማ ድረስ እስከ ሌላ ትልቆች ሀገር እስከሄድ ድረስ በሽታው ስለሚዛመትበት ይሄ እዚህ በቅርብ ጊዜ አንድ ሰው በሽታ ሲገኝበት ወዳው ይገኝለታል፣ ወዳው መብት ይፈለግለታል። ለዛ ለተያዘ ሰውዬ ጥሩ እድል ያጋጥማል ብዬ ገምታለሁ እኔ። የምርመራ ማዕከሉ ለባሌ፣ ምስራቅ ባሌና ለአጎራባች ዞኖች አገልግሎት ለመስጠት ያስችላልም ተብሏል።